ሰላም እንኳን ደህና መጡ። ገብረሃና ነን። በ2016 እንደ አውሮፓውያን አቆጣጠር አዲስ አበባ ውስጥ አፓርታማ ላይ የዋለ $30,000 ዛሬ ተመልሶ በዶላር ሲተመን ያመጣው ትርፍ እጅግ አጠራጣሪ ነው። በብሩህ የገበያ ግምት ቢሰላ እንኳን ካፒታሉን እንዳለ ማዳኑ ራሱ ጥያቄ ውስጥ ይገባል። እውነተኛ የጥገናና የግብር ወጪዎች ስናክልበት ደግሞ ስሌቱ ወደ ኪሳራ ማዘንበሉ አይቀርም። ያን $30,000 በስልኮ 10 ደቂቃ በማይፈጅ ሂደት በሚገዛ ኢንዴክስ ፋንድ ላይ ቢውል ኑሮ ዛሬ ከ78,000 እስከ $93,000 ይደርስ ነበር። እነዚህ የግል አስተያየቶች አይደሉም፣ ተጨባጭ ቁጥሮች ናቸው። ነገር ግን ዲያስፖራው ስለ ሀገር ቤት ኢንቨስትመንት ሲያወራ ጉዳዩን በዚህ ሚዛን የሚለካ የለም። ይህ ክርክር አዲስ አይደለም። ቤተሰብ ተሰብስቦ ቡና እየተጠጣ አንዱ አዲስ አበባ ቤት እንደገዛ ያነሳል፣ ሌላው የውጭ አክሲዮን ገበያ ይሻላል ብሎ ይሞግታል። ቤት እኮ ቤት ነው በሚል የተለመደ መደምደሚያ ክርክሩ ይበተናል። ነገር ግን ሁለቱም ወገን የዘነጋው ትልቅ እውነት አለ። በዚህ ቪዲዮ ያችን $30,000 በሁለቱም መንገድ ተከትለን መጨረሻዋ የት እንደሚደርስ አብረን እናያለን። ወደ ዋናው ስሌት ከመግባታችን በፊት ይህ ውይይት ዛሬ ለምን አዲስ መልክ እንደያዘ መረዳት አለብን። ሐምሌ 2024 ላይ የኢትዮጵያ ብሔራዊ ባንክ ታሪካዊ እርምጃ ወሰደ። ለ10 ዓመታት ሲከተለው የነበረውን የተገደበ የምንዛሬ ተመን በመተው ብሩን በገበያ እንዲወሰን አደረገ። በወቅቱ 57 ብር የነበረው $1 በጥቂት ቀናት ውስጥ 80 ብር ገባ። በጥቅምት 2024 ደግሞ 100 ብርን ተሻገረ። ዛሬ በሚያዝያ 2026 አንድ የአሜሪካ ዶላር በ157 የኢትዮጵያ ብር ይመነዘራል። ይህ የሚያሳየው በ2 ዓመት ባልሞላ ጊዜ ውስጥ ዶላር በብር ሲለካ ዋጋው ከ3 እጥፍ በላይ መጨመሩን ነው። በሀገሪቱ ታሪክ እንደ ዛሬ አይነት ፈጣን የምንዛሬ ግሽበት ታይቶ አይታወቅም። የ1992ቱ የዋጋ ማስተካከያ ሆነ ከዚያ በኋላ የታዩ ለውጦች ተደምረው ከዛሬ ቁልቁለት ጋር አይነጻጸሩም። ይህ ለምን ወሳኝ ሆነ? ምክንያቱም ማንኛውም የዲያስፖራ ኢንቨስትመንት ገቢው በጠንካራ ምንዛሬ ሆኖ ንብረቱ የሚተመነው ግን በብር ነው። የምንዛሬ ተመን ተራ ጉዳይ አይደለም፣ የጠቅላላ ስሌቱ ቁልፍ መለኪያ ነው። ነገር ግን ብዙዎቹ ስሌቱን ሲሰሩ ይህን እውነታ ይዘነጋሉ። በተመሳሳይ ጊዜ የካቲት 2026 ላይ የወጣው መመሪያ ኢንቨስተሮች ትርፋቸውን ወደ ውጭ የመመለስ ሂደትን አቅልሎታል። ስለዚህ የድሮ እሳቤዎችና አሮጌ ስሌቶች ዛሬ አይሰሩም፣ ሁኔታዎች ሙሉ በሙሉ ተቀይረዋልና። ወደ ቁጥሮቹ ከመግባታችን በፊት ግን አንድ ነገር ግልጽ መቀመጥ አለበት። አዲስ አበባ ውስጥ ያለ አፓርታማና የውጭ አክሲዮን ገበያ ፍጹም የተለያዩ ነገሮች ናቸው። አፓርታማ የሚጨበጥ ንብረት ነው፣ የተወሰነ ቦታ ላይ የታሰረ ነው። ከባህር ማዶ ሆኖ ማስተዳደርን ይጠይቃል። ኪራዩንም በብር ነው የሚከራየው። ለመሸጥ ወራትን ሊፈጅ ይችላል። ከሁሉም በላይ ደግሞ በየትኛው ሂሳብ ሊሰላ የማይችል ጥልቅ የሆነ ቤተሰባዊ ዋጋ አለው። ኢንዴክስ ፈንድ በመቶዎች የሚቆጠሩ ትላልቅ ኩባንያዎች አቅፎ የያዘ ነው። በሰከንዶች ውስጥ መሸጥ ቢቻልም እና ትርፉን በዶላር ቢያስገኝም ዜሮ ስሜታዊ ዋጋ ነው ያለው። በመቶዎች በሚቆጠሩ አክሲዮኖች ውስጥ ትንሽ ድርሻ ስላሉት ብቻ ዘመድ ፊት የሚያስመካ አይደለም። ሰዎች የሚሰሩት ትልቅ ስህተት እነዚህን ፍጹም የተለያዩ ባህሪ ያላቸውን ነገሮች እንደ አንድ አይተው የትኛው ይሻላል ብለው መጠየቃቸው ነው። ትክክለኛው ጥያቄ ይህ ገንዘብ ምን እንዲሰራልኝ ነው የሚፈልገው የሚለው መሆን አለበት እና ደግሞም እያንዳንዱ ምርጫ ወጪውን የምንዛሬ መዋዠቅን ታሳቢ ያደረገ፣ በመጨረሻ ላይ በእጅ የሚያስገባውን የተጣራ የዶላር ትርፍ ስንት ነው የሚለው የስሌቱ ሁሉ ማዕከል መሆን አለበት። እዚህ ላይ አንድ ግልጽ መሆን ያለበት ነገር አለ። የውጭ አክሲዮን ገበያው መረጃ የተረጋገጠና ይፋዊ ታሪክ ያለው ሲሆን የአዲስ አበባው የሪል ስቴት መረጃ ግን እንደዛ አይደለም። ይፋዊ የሆነ የንብረት ግብይት መዝገብ ስለሌለ የምንጠቀመው የቤት ዋጋ ጭማሪ መረጃ ከባለሙያ ግምቶች የተወሰደ ነው። የምንዛሬ ዳታ ግን ይፋዊ በመሆኑ አጠቃላይ ንጽጽራችን የምንሰራው እሱ መሰረት አድርገን መሆኑን በግልጽ እናስቀምጣለን። የገንዘቡ መጠን 10,000 ሆነ 100,000 የሂሳቡ ህግ ግን አይቀየርም። እኛ $30,000 የመረጥነው አንድ መደበኛ ገቢ ያለው ዲያስፖራ ሊያጠራቅመው ይችላል ተብሎ የሚታሰብ መነሻ መጠን ስለሆነ ነው። አሁን ያችን $30,000 ይዘን መጀመሪያ ወደ አዲስ አበባ እናምራ። ጊዜው 2016 እንደ አውሮፓውያን አቆጣጠር ነው። ያችን $30,000 ይዘን ወደ አዲስ አበባ አምርተናል። ይህ ገንዘብ በወቅቱ በነበረው $1 በ22 ብር ተመን ሲሰላ 660,000 ብር ይሆናል። በዚህ ገንዘብ በመሃል ከተማ ባለ አንድ መኝታ ቤት ገዛን እንበል። ከ10 ዓመት በኋላ ዛሬ 2026 ላይ ስንደርስ የዚያ ቤት የገበያ ዋጋ 5 ሚሊዮን ብር ደርሷል ብለን እናስብ። በብር ስሌት ሲታይ አስገራሚ ትርፍ ነው፣ ከ660,000 ወደ 5 ሚሊዮን ብር። ነገር ግን እኛ ኢንቨስት ያደረግነው በዶላር ነው። የስሌታችን መለኪያ ዶላር መሆን አለበት። ዛሬ ላይ $1 157 ብር ደርሷል።
ያንን 5 ሚሊዮን ብር ወደ ዶላር ስንመልሰው 31847 ዶላር ይሰጠናል። ስሌቱን የሚያሳየው እውነት ይሄ ነው። ገንዘባችንን ለ10 ዓመት ሙሉ አሳስረን የተገኘው የተጣራ የዶላር ትርፍ 1847 ዶላር ብቻ ነው። ይህ ደግሞ የቤት እድሳት፣ የስም ማዞሪያ፣ ግብርና ገንዘቡ ሌላ ቦታ ገብቶ ቢሆን ኑሮ ሊያመጣው የሚችለውን ትርፍ ኦፖርቹኒቲ ኮስት ሳያካትት የተሰራ ሂሳብ ነው። እነዚህን እውነተኛ ወጪዎች ስንቀንስ ካፒታላችንን አስመልሰን ትርፍ ማግኘታችንን ቀርቶ ኪሳራ ውስጥ እንገባለን። አሁን ደግሞ ያቺኑ 30,000 ዶላር ይዘን ወደ አሜሪካ የአክሲዮን ገበያ S&P 500 እናመራለን። ጊዜው ያው እንደ አውሮፓውያን አቆጣጠር 2016 ነው። ገንዘቡን በአሜሪካ ትላልቅ ኩባንያዎች ላይ ኢንቨስት በሚያደርግ ኢንዴክስ ፈንድ ውስጥ አስገባን ነው እንበል። ባለፉት 10 ዓመታት የዚህ ገበያ አማካኝ ዓመታዊ እድገት ከ10 እስከ 11% አካባቢ ነበር። ይህ ማለት ያቺ 30,000 ዶላር ምንም አይነት ተጨማሪ ስራና ድካም ሳያስፈልጋት ዛሬ 2026 ላይ ከ80,000 እስከ 85,000 ዶላር ትደርሳለች። ልዩነቱን በደንብ እንያው። እዚህ ላይ ያገኘነው 50,000 ዶላር በወረቀት ላይ ያለ የባለሙያ ግምት አይደለም። በየትኛውም ደቂቃ በስልኮ ትዕዛዝ ወደ ጥሬ ገንዘብ መቀየር የሚችሉት በእጅ ላይ ያለ ዶላር ነው። ለዚህ ትርፍ አከራይ አላስቸገርንም፣ የቤት እድሳት አላስጨነቀንም። ከሁሉም በላይ ደግሞ የምንዛሬ መዋዠቅ አላመነምነውም። ካፒታላችንን እንዳለ አስመልሰን 50,000 ዶላር የተጣራ ትርፍ አግኝተናል። ወደ ኋላ ተመልሰን የሁለቱን ውጤት ጎን ለጎን ስናስቀምጥ ስሌቱ የሚያሳየን እውነት እጅግ አስደንጋጭ ነው። በአዲስ አበባው አፓርታማ ለ10 ዓመታት ሙሉ ገንዘባችንን አሳስረን በዶላር ስሌት ያገኘነው የተጣራ ትርፍ 1847 ዶላር ብቻ ነው። በኢንዴክስ ፈንድ ደግሞ ያለምንም እንግልት 50,000 ዶላር አትርፈናል። ይህ ልዩነት የፈጠረው የአፓርታማው ዋጋ ስላላደገ አይደለም፣ ብሩ ዶላርን መከተል ስላቃተው ነው። የኢንዴክስ ፈንድ ስሌት ሁሉም ነገር አልጋ በአልጋ በሆነበት ፍሪክሽንለስ ዓለም ላይ የተመሰረተ ነው። ለብዙዎቻችሁ ተመልካቾቻችን ግን ይህ ዓለም መሬት ላይ የለም። የመጀመሪያ ጉዳይ ተደራሽነት ነው። በቃ አክሲዮን ግዛ የሚለው ምክር አሜሪካ ወይ አውሮፓ ላለ ሰው ብቻ ነው። ነገር ግን ሳውዲ፣ ዱባይ፣ እስራኤል ወይም የፋይናንስ ስርዓቱ በተወሳሰበበት ሌላ ሀገር ለሚኖር ሰው የውጭ አክሲዮን ገበያ ባዕድና ረቂቅ ይሆንበታል። ለእነዚህ ሰዎች በሚያውቁት ሰፈር ላይ ያለ አፓርታማ የሚዳሰስና እውን የሆነ ብቸኛ አማራጭ ሆኖ ይታያቸዋል። የፋይናንስ ስነ-ልቦና ጥናቶች አንድ የማይካድ እውነት ያስቀምጣሉ። በወረቀት ላይ ከሚያምር ነገር ግን መቼም ከማያደርጉትን የፋይናንስ ስሌት ሰዎች አምነውበት በተግባር የገዙትን ንብረት ይበልጣል። አፓርታማ መግዛት አንድ ሰው ከማውራት አልፎ ወደ ተግባር የሚያስገባው ብቸኛው አማራጭ ከሆነ ይህ እውነታ በውሳኔ አሰጣጥ ላይ ግዙፍ ስፍራ አለው። እርግጥ ነው ይህ ስነ-ልቦናዊ እውነት በሁለቱ መካከል ያለውን የ2 እና የ3 እጥፍ የትርፍ ልዩነት አያጠፋውም። ነገር ግን ሚዛናዊ ለመሆን ሲባል በግልጽ ሊነሳ የሚገባው ነጥብ ነው። ሁለተኛው በትንሽ ገንዘብ ግዙፍ ንብረትን የመቆጣጠር አቅም ነው። አንድ ገዢ በሪል ስቴት አልሚዎች የክፍያ አማራጭ ሆነ በመንግስት የቤት ፕሮግራም ሲገዛ አነስተኛ ቅድሚያ ክፍያን ከፍሎ ትልቅ ዋጋ ያለውን ንብረት ይቆጣጠራል። ያችኑ 30,000 ዶላር በጥሬ ገንዘብ አክሲዮን ላይ ኢንቨስት ያደርጉ ግን ይህን እድል አያገኙም። የከፈሉትን ያህል ብቻ ነው የሚቆጣጠሩት። ከሁሉም በላይ ደግሞ ገቢው በዶላር ሆኖ ቀሪ ክፍያው እያሽቆለቆለ ባለው ብር የሚከፍሉ ከሆነ የነገው ክፍያው በዶላር ስሌት እየረከሰ ይመጣል። ብሩ እያሽቆለቆለ ሲሄድ የእርስ ወዳም አብሮ ይቀላል። ይሄ መረጃ ላለው ዳያስፖራ እጅግ ግዙፍ የሆነ መዋቅራዊ ብልጫ ነው። ነገር ግን ይህ ስሌት በሁለቱም አቅጣጫ ይሰራል። ሪል ስቴት አልሚው ግንባታውን ካዘገየ፣ ጥራቱ ከወረደ ወይም የመንግስት ቤት ዕጣ ለዓመታት ከታሰረ ኪሳራውን በተመሳሳይ ያሻቅባል። ይሄ ብልጫ እውን ቢሆንም ማንም ሰው እንደተረጋገጠ ነገር ሊያቀርበው አይገባም። ይህ ሁሉ ግን መሰረታዊውን የሂሳብ እውነት አይቀየርም። የኢንዴክስ ፈንድ የዶላር ትርፍ አሁንም እጅግ የላቀ ነው። ነገር ግን የአፓርታማውን ድክመቶች በቁጥር እንደመዘነው ሁሉ የኢንዴክስ ፈንድም ምቹ እሳቤዎች በተመሳሳይ ሚዛን መፈተሽ ግዴታችን ነው። አሁን ደግሞ ገንዘቡ በባንክ ከመላኩ በፊት ማንም ወደማያወራ እውነት እንለፍ። አፓርታማው በዋጋ አሻቅቧል እንበል። ድንቅ ነው። አሁን ይሽጡት። እዛው ስቶክሆልም ሆነው መደበኛ የዕለት ተዕለት ስራውን እያሯሯጡ በሺዎች ኪሎ ሜትር ርቀት ላይ ሆነው ይህን ንብረት ወደ ጥሬ ገንዘብ ይቀየሩት። መረጃዎች እንደሚያሳዩት አዲስ አበባ ውስጥ በጥሩ ሰፈር ያለና ተመጣጣኝ ዋጋ የተጠየቀበትን ቤት ለመሸጥ እንኳን በአማካይ 90 ቀናት ይፈጃል። የተጋነነ ዋጋ ከተጠየቀበት ደግሞ ከ6 ወር በላይ ሊቆይ ይችላል። ቤቱን የሚያሳይ ከገዢዎች ጋር የሚደራደርና የወል ስራዎችን የሚከታተል መሬት ላይ ያለ የሚታመን ሰው ያስፈልገውታል። ገዢው የሚከፍሉት በብር ነው። አሁን በሚሊዮኖች የሚቆጠር ብር የኢትዮጵያ ባንክ ውስጥ ገብቷል። ይህን ገንዘብ ይዘው ለመውጣት የውጭ ምንዛሪ ስርዓቱን ማለፍ ግድ ይላል። እንደ አውሮፓውያን አቆጣጠር የካቲት 2026 ላይ የወጣውን መምሪያ ህጋዊን በር ከፍቶታል። ማዕከላዊ ባንክ ማስፈቀድ አይጠበቅበትም። ነገር ግን የትኛውን መምሪያ ሊከፍተው የማይችል ሁለተኛ በር አለ።
ንግድ ባንኩ ገንዘቡን በዶላር አዙሮ ለመላክ መጀመሪያ በእጁ ላይ ዶላር ሊኖረው ይገባል። ህጋዊ ፍቃድ ማግኘትና ዶላሩ የውጭ ሀገር አካውንት ውስጥ መግባት ፍጹም የተለያዩ ነገሮች ናቸው። ባንኩ በቂ የውጭ ምንዛሪ ከሌለው ይጠብቃሉ። ምን ያህል ጊዜ እንደሚጠብቁ የሚወስነው ደግሞ ባንኩ፣ የገንዘቡ መጠን እና ከእርሶ ቁጥጥር ውጭ የሆኑ ሌሎች ምክንያቶች ናቸው። በተጨማሪም ትርፎ ይዞ ሲወጡ የሚቆረጠው የ15% ግብር አለ። ገንዘቡን በ12 ወራት ውስጥ ይዘው ካልወጡ ደግሞ የገቢዎች ባለስልጣን እንዳወጡት ቆጥሮ ግብሩን ያስከፍሎታል። ስለዚህ ገንዘቡ ወጣም አልወጣም ይህን ክፍያ አይዘሉትም። ይህንን የውጭ አክሲዮንን ከመሸጥ ጋር ያወዳድሩት። ስልኮን ይከፍታሉ፣ ሽጥ የሚለውን ይጫናሉ። በሁለት የሥራ ቀናት ውስጥ ገንዘቡ የውጭ ባንክ አካውንት ውስጥ ይገባል። በየትኛውም ደረጃ ላይ የኢትዮጵያ ቢሮክራሲ ጣልቃ አይገባም። አዲስ አበባ ውስጥ አማካኝ የኪራይ ምጣኔ 7.5% አካባቢ ነው። ይሄ ሲሰማ ያጓጓል። ነገር ግን የኪራይ ግብር፣ የቤት ጥገና፣ የመብራትና የውሃ መቆራረጦች እና ቤቱ ተከራይ ሳያገኝ ባዶ የሚቀመጥበት ጊዜያት ስንቀንስ የተጣራ ትርፉ ወደ 5% ይወርዳል። ይህ 5% ትርፉ የሚሰላው ዋጋው በብር በተተመነ ንብረት ላይ ነው። ብሩ ደግሞ ባለፉት 12 ወራት ብቻ ከዶላር አንጻር 20% ገደማ አሽቆልቁሏል። በ20% እያሽቆለቆለ ባለ ምንዛሬ 5% ትርፍ ማግኘት እርስዎ በሚኖሩበት ሀገር ምንዛሬ ሲለካ ትርፍ ሊባል አይችልም። እዚህ ላይ አንድ ትልቅ ልዩነት አለ። ይህንን የብር ኪራይ ገቢ በዚያው በብር ለሚከፈሉ ወጪዎች የምንጠቀምበት ከሆነ ነገሩ ይቀየራል። የቤቱ ኪራይ የምንጠቀምበት የአገር ቤት ቤተሰቦችን ወጪ ለመሸፈን ከሆነ የዶላርና የብር ምንዛሬ ስሌት ቦታ የለውም። ብሩ አሽቆለቆለ የሚለውን ክርክር ክብደት ያጣል። በዚህ ሁኔታ አፓርታማው የዶላር ትርፍ የሚያመጣ ኢንቨስትመንት አይደለም። ይልቁንም ሀገር ቤት ያለን ቤተሰብ የሚደገፍበት፣ እዚያው ሀገር ውስጥ የመግዛት አቅሙን አስጠብቆ የሚቆይ የድጋፍ ስልት ነው። ይህ ደግሞ ህጋዊና የተለመደ አሰራር ነው። ነገር ግን ራስዎን በታማኝነት መጠየቅ ያለቦት አንድ ነገር አለ። ይህ አሰራር ቤቱን ሲገዛ መጀመሪያውኑ ያቀዱት ትክክለኛ ዓላማ ነው ወይስ ቤቱን ገዝተው ከጨረሱ በኋላ አሁን ላለው ሁኔታ ራስዎን ለማሳመን የፈጠሩት ማስተባበያ ነው? እስከዚህ ደቂቃ ድረስ የተከታተላችሁት ይሄ ይበልጣል የሚል ንጹህ መልስ ፍለጋ ከሆነ ላሳዝናችሁ እችላለሁ። ነገር ግን ከንጹህ መልስ የበለጠ ጠቃሚ እውነት አስቀምጥላችኋለሁ። የትኛው ይሻላል የሚለው ጥያቄ ከመነሻው ስህተት ነው። ትክክለኛው ጥያቄ ይህ ገንዘብ ምን እንዲሰራልኝ ነው የምፈልገው የሚለው ነው። ዋና ዓላማው በሚኖሩበት፣ ወጪ በሚያደርጉበትና ወደፊት ጡረታ የሚወጡበት ሀገር ምንዛሬ ሀብት ማሳደግ ከሆነ የሂሳቡ እውነት አያከራክርም። ግብርና የዶላሩ የዋጋ ግሽበት ታሳቢ ያድርጉ እንኳን ኢንዴክስ ፈንድ ካለፈው 10 ዓመት የአዲስ አበባ አፓርታማ ከ2 እስከ 3 እጥፍ የተጣራ የዶላር ትርፍ አስገኝቷል። ያለምንም እንግልት፣ ያለምንም ጭንቀትና በፈለጉ ሴኮንድ ወደ ጥሬ ገንዘብ በሚቀየር ሁኔታ። የኤስ&ፒ 500 ታሪካዊ አማካኝ ዓመታዊ እድገት 10% ነው። የትኛውም የአዲስ አበባ አፓርታማ በዶላር ስሌት ይህንን አላመጣም። ቤቶቹ መጥፎ ስለሆኑ አይደለም፣ ንብረቱን የሚተመንበት ብር ከዶላር አንጻር መዋቅራዊ የሆነ የቁልቁለት ጉዞ ውስጥ ስለነበር እንጂ። በሌላ በኩል ዋናው ዓላማ ሀገር ቤት የሚጨበት ማረፊያ እንዲኖረው ከሆነ ይህ ተገቢና ትክክለኛ ዓላማ ነው። ነገር ግን ዋጋው በግልጽ ማየት ይኖርብናል። ዋጋው በብር 5 እጥፍ ቢያድግም ብሩ ግን ከዶላር አንጻር 7 እጥፍ ካሽቆለቆለ ይህ ንብረት የፋይናንስ ትርፍ አላመጣም። የተወሰነ የመግዛት አቅምን አስጠብቆ ሊሆን ይችላል። ከሁሉም በላይ ደግሞ በየትኛውም የፋይናንስ ኤክሴል ላይ የማይሰላ ስሜታዊ ዋጋ ሰጥቶታል። በእኛ ማህበረሰብ ውስጥ ማንም ሰው በድፍረት የማይናገረው እውነት ይሄ ነው። ለብዙ ዲያስፖራ አፓርታማው ኢንቨስትመንት አይደለም፣ ማይገር ነው። ሀገር ቤት የራስህ የምትለው ነገር አለ ወይ የሚለውን ጥያቄ መልስ ነው። ፓስፖርቶ ላይ ባለችው ሀገር ብቻ እንዳልተወሰኑ የሚያረጋግጥሎ የስነ ልቦና ዋጋ አለው። ይህን ስሜት የትኛው የፋይናንስ ስሌት ሊያካትተው አይችልም። ስህተቱ ለዚህ ዓላማ ብሎ ቤቱን መግዛት ላይ አይደለም። ስህተቱ ይህን ውድ ባህላዊና ስሜታዊ ትርጉም ያለው ወጪ አምጥቶ ኢንቨስትመንት ነው ብሎ ራስን ማታለል ላይ ነው። ሁለቱም ተገቢ ቢሆኑም ነገር ግን በህይወቱ የሂሳብ መዝገብ ላይ የተለያዩ ገጾች ናቸው። የሁለቱም ጥቅም ከፈለጉ ገንዘቦን ይከፋፍሉት። ትልቁንና አብዛኛው ገንዘብ ሂሳቡ ወደሚያዋጣበት ገበያ ይላኩት። የተወሰነውን ደግሞ ለዚያም ሀገር ይመድቡት። ሁለቱንም ግን መቼም ቢሆን አይደባልቁ። ይህ ውይይት ገንዘቡን የትኛው ሀገር ላይ ቢያፈሱት ይሻላል የሚለው የሞራል ክርክር አይደለም። ምን ማድረግ እንዳለበውም እየነገርኖት አይደለም። ዋናው ዓላማ በቀጣይ ጊዜ ይህ ውይይት ሲነሳ ወይም ብቻ ሆኖ ገንዘብ ወደ ሀገር ቤት ለመላክ ስልኮ ላይ ሲያሰሉ ውሳኔው በ2015 እሳቤ ሳይሆን ዛሬ መሬት ላይ ባለው ጥርት ያለ ቁጥር ላይ የተመሰረተ እንዲሆን ነው። እንደ ዳያስፖራ ሊያደርጉት የሚችሉትን ትልቁ የፋይናንስ ውሳኔ በቤተሰብ ግፊት፣ በናፍቆት ወይም የድሮ ጊዜ ታሪክ ዛሬም ይሰራል በሚል የዋህነት ሳይሆን እውነታውን አጥርቶ በማየት ላይ የተመሰረተ ውሳኔ ቢሆን ይመከራል። ይህ ትንታኔ ጠቃሚ ሆኖ ካገኙት ልክ አሁን በዚህ ውሳኔ ማዕከል ላይ ላለ ሰው ያጋሩት እና ደግሞ በሪል ስቴትና በውጭ አክሲዮን ገበያ መካከል ያለ ሶስተኛ አማራጭ አለ ወይ ብላችሁ ለምትጠይቁ ባለፈው ቪዲዮአችን የኢትዮጵያ ሴኩሪቲስ ኤክስቼንጅ ኢኤስኤክስ በዝርዝር ዳስሰናል። ሊንኩን ከስር ታገኙታላችሁ።
ይህ ትንታኔ ለትምህርት ዓላማ ብቻ ነው፣ የግል ፋይናንስ ምክር አይደለም። ውሳኔ ከመወሰኑ በፊት ባለሙያን ያማክሩ። በጨለማ ውስጥ ያለ ቀለም ሁሉ ጥቁር ነው። ዛሬ አንድ ቀለም በብርሃን ታግዘን አይተናል። በቀጣይ ቪዲዮ እስክንገናኝ ቸርን ሰንብት።